በቃ ልጅ አትጨነቅ የሆነ ሆኗል በቃ አው ምንድነው ያጋጥማል እኮ በቃ ተኛና ራስን አረጋጋ አረ በተኛውበት አፈናችሁ ድግድ እኔ ልኮ ረምክ ከሰለ Oh my god bro oh, hell no man what the fuck man get your ass on boy my you get your god look ass ከዚህ 180 ሺህ ተማሪ 28 ሺህ ያለፉ አረ ፕራንክ ጀምረዋል አረ ቀለዱብን 12 አመት የለፋውበትን የለፋውበትን ያንዲ ቀን ፈተና ጣለመን ፋዘራውን ቀጥታ ውትድርና ገባ ነው የሚለኝ ከ775 ቢመጣስ ቆይ ያ ናሳ ላይ ተቀጠራል ያለኛ ጎታውን ቢሰማ ምን ሊለኝ ነው ወይኔ ህይወት ይቀጥላል እባክህ ግን እንዴት ነው የሚቀጥለው ቴክኒክና ማን እንኳን አልገባም ወይኔ ብራምባር ሰበረልሁ አብሬኮ ተዳረልሁ ኦሆ የምን ትዳር ቤት መኪና ሳትይዝ አታገባም ያልሽኝውላ ምን እንደሚውጥሽ ያለው አቀልዳ ማንን አገባ ፈጣሪ ዱባ አደረገልኛ አንዷን እዚህ ማትሪክ ተፈታኝ ነች አሉ እዚህ ሰፈር እሺ የማይሆን ውጤት አመጣው ብላ እዚህ ከ26ኛ ፎቅ ላይ ልትዘል ማን የሰፈር እኮ 26 ሲሞላ ፎቅ የለም ኧረ እባክህ አየስ ቁጥር ተሳስቻለሁ ማለት ነው እንግዲህ ተፈታኝ ነኝ አትፍረድብኝ ከዛ እኔ ይርኩልሽና እኔ ወንድምሽ ላጠብዬ ቅልብ ስትወረወር እዛው ነው በዛራና በቻንድራ ሞድ ጌታ ያየን ታች ያለው ወርቅ ቤት አመጣልን አረኩላት አረገችልኝ ተጨበጨበ ተሰረገ ማለት አይደል እንዴ ነው እንግዲህ እናተም ለይቶላቸዋል 2959 ትምህርት ቤቶች ተሳትፈዋል ሬጉላር ትምህርት ቤቶች ከነኙ ውስጥ 1798ቱ ቢያንስ አንድ ተማሪ ያሳልፈዋል ቢያንስ 1161ዱ ግን ምንም ተማሪ አላሳልፈም 0 ነገር ሆኖ ይቀርራል አንተም ደርዬ እስር ቤት ገባለሁ የሚሉትን ሁሉም ያበሻ እናቶች ዛሬ እኔ እናንተ ተግባራዊ እናደርጋለን እሺ ጠብቀኝ ሄሎ 911 አንድ አይደል ልጅ እንግዲህ ይያለው ቶሎ ድረሱ ቶሎ ነጋሽ የቀብር ማስፈጸሚያን ይዛችሁ ቶሎ ድረሱ እሺ አመሰግናለሁ ላላ ቀረብ ምን ቀረብ ምን ተምበል ቀደም ሽት ቡልሽት ወይኔ ጉዴ ፈላ ወይኔ ጉዴ ወይኔ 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 እናቴ ውጤት ወጣ አሁን አ ወይኔ እና ይልልሽ ነው ስንት ሰው እንዳለፈ ገምቺ እኛ ተሰብስበን እያየን ነው እሺ ማለት አይ ከዘጠኝ ወጭ ሰው እንዳለፈ ገምቺ ስንት እንዳለፈ ገምቼ ገምቼ ነው አረና ባቀፈ ነው 28000 ብቻ ያለፈው 28000 ተማሪ ብቻ ያለፈው አዎ ተረፈ ማርያም ወይኔ ወንድም ያዘው ክፍል ተማሪዎች እኮ ተደራጅተው ዘረፋ ጀመሩ አሉ እንዴ ምን ቁርጥ አርጓቸው ነው የሚዘርፉት ወጤ ዘገየብን ስራም ደግሞ አጣን ነው የሚሉት እነሱማ እንደው ዘበኛ ምናምን አረ እነሱ ኤሌክትሪክ አጥር ማይበግራቸው እናቴ ሆ እኔ ጋር ደህና ደህና ሶስት ጥበቃዎች ስለማኖር መቼም አያልፏቸው እኮ እንዴት ቆይ ላሳይሽ ነኝ አንቺ አውቀሽበታል እናቴ ይሄንማ ባላየ ነው የሚያልፉት አባዬ የማትሪክ ውጤት እኮ ተለቀቀ። ኦ ደስ ይላል እንዴ ደስ ይላል እንዴ እንደዚህ ሁሉ ሁለት መልክ ያወጣውት ማለት ነው ልጅ አንተን ሳስተምር ነው ሁሉ አንዴ ካልኩሌተር ላውጣና ሁሉንም በየተራ እንደምራቸዋለን አንዴ ላውጣ አሁን ነገርኝ በየተራ ነው 75 በለው ገና ባንዱ 75 ከሆነ እስቲ ሌሎቹ ሲደመሩ ስንት እንደሚሆን አስበው እስቲ በቃ ይሄ የዶክተሬት ውጤት ነው ያስታውቃል በቃ አሁን እሺ ቀጥል ቀጥልሽ ምኑን ነው የምቀጥለው አባ ምኑን ልቀጥለው አለቀ በስመ አብ አንተ ስካውድ የደገርከኝ በደ ያጠቃለው ነው ወይኔ ጉዴ ምን አለ አንተን ከማስተምር ግን እኔ ወይኔ ምን አለ ሲንግል
በለቀበትስ ሲንግል በጠጣበትስ እሺ ባይሆን እንኳን ሲንግል በጠጣ ወይኔ ወይኔ አንተ ሳስተምር ነው የተበለው ቆይስ በየተራ ነገር ይስ ማት ስንት አመት ማት 12 እዲ ነቅነቀዋላ ነቅነቀዋል እሺ እንግሊሽስ 07 አረ ተው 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 እሺ ፊዚክስ እሺ ፊዚክስ 02 አይ ኮተቤ 02 ይለኛል እንዴ አንተ ትምህርት ይዝብኛል እንዴ የቀበሌ እና ወረዳ ቁጥር እኮ ነው ይመስለው አንዴ 02 አንዴ 07 ምን አረ ተው ተው እሺ ያቀዩ ጓደኛስ ሼፍ ቃደል ስንት አመታሽ አብራቹ ያዙን ለቀቁን ይያላቹ ላይብረሪ ትሄዱ ነበር እሱ 80 እሺ ያኛው ልጅስ እሺ አብሮ የሚቀመጠው ልጅ እንደው ነው ጎበዝ ነው ምናን ይያልከኝ ነበር አይደል እሱ ስንት አመታሽ እሱ ትንሽ ቀንሶበታል አው ትንሽ የፋሚሊ ችግር ላይ ነበር አይደል አባ ታቃል አይደል 43 ነው የመጣው ሁ የሶስታችሁ እንኳን አንድ ላይ ተደምሩ እንኳን አንዳችሁን እኮ ቴክኒክ እና ሙያ እንኳን ያስገባም እኮ ወይ ውጣ ከዚህ ቤት ቀጥ ብለው ጣልፋ አባዬ እንዴ ምን ሆነ ነው ተረጋጋ ዳንተስ ተንቆማል እንዴ አረ ተንቀሳቀሳ አባዬ ቪዲዮ ነው ሳንተርሽ ፈነክታለሁ እኔ ፈነክታለሁ አንተ በጄኑ ሰበምቶ ነው አረ ተው እንዴ ልክ የመጀመሪያ ልጅ እኮ ነኝ እንዴ ችግር የለውም ከቤትም ለመውጣት የመጀመሪያ ልጅ ትሆናለህ ውጣልኝ እሺ ሰላም የሽያጭ ሰራተኛ እንፈልጋለን ብላችሁ ለጥፋችሁ ነበር አሁን እንፈልጋለን ግን አንተ ዝግጁ ነህ ከኛ ጋር አብሮ ለመስራት? አዎ አብረን ምንሰራ በጣም ደስ ይለኛል። ምክንያቱም እኔም ሌላ ስራ ስለምሰራ ብዙ ደመኞችን የማምጣት አቅም ስላለኝ አብረን ምንሰራ አብረን እናድጋለን የሚል አስተሳሰብ አለኝ። ምንድነው ግን ሌላኛው ስራ? ዶክተር ነኝ። ተቀጥራል። አባት ሰላም ነው ሰላም ነው ይሄ የቻይና ሬስቶራንት ነው ምናም ሲባል ሰምቼ ነበር የመጣሁት የቻይና ሬስቶራንት ነው አዎ የቻይና ሬስቶራንት ነው ምን አባያው ወቅት ጠይቃለህ እና ምን ትቆጣለህ እንዴ በገንዘብ አይደል እንዴ መበለው ይሄ ውሻ ጥሩ ምርጫ መርጣለ በእንጀራ ይሁንልህ በዳቦ ምን እሺ ነው ግን መሪያችን ሰሞኑን የሌለ ተበላሽቶ አራው በጣም የሌለ አስቸግሯል በጣም አስቸግሯል በቃ ወይ ጋራጅ ማስገባት ነው ጋራጅ ልታስገባ አዎ ጋራጅ ልታስገባ አረ እንደው መሪ ስትሉ ዶክተር አብይ ምን አርጎ ነው ኖቤል የተሸለመው እኮ ምን አርጎ ነው ግን ምን አርጎ ነው የተሸለመው ሱፍ አርጎ ነው ሌላ ምን እኔ ነኝ ደራሽ ለወገኔ እኔ ነኝ እርሱ ነው እኔን ሰው ያረገኝ ያቆመኝ Mm-hmm.